ወዳጄ ሁሉን ውደድ። በቃል የተሰበረ በመረቅ አይድንምና ለቃልህ ተጠንቀቅ። ለክረምት በጋ ለሌሊት ቀን እንዳለው ላንተም ጊዜ አለህ በርታ። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ከትላንት ተማር፣ ዛሬን ኑር፣ ነገን ተስፋ አድርግ። ውሃ እንኳን ዘግይቶ ሲመጣ ድርቀት የገደለውን አበባ አያድነውም። ቆይተን ሁሉንም ይዘን ብንመጣ ራሱ በመዘግየታችን የምናጣቸው ነገሮች ይኖራሉ። ይዘገየውን ወይስ ልሂድ በማለት የሚጠብቁ ልቦችም እዚህ መሃል ይፈተናሉ። በመጨረሻም ፈጣሪ የወሰነው ይሆናል። እስክታሸንፍ ማንም ድካምህን አይረዳም። እስክታሸንፍ ማንም ጥረትህ አይገባውም። ውጤት እስክታመጣ ማንም ትኩረት አይሰጥህም። ተጽዕኖ መፍጠር እስክትጀምር ማንም ዞር ብሎ አያይህም። የዓለም ጨዋታ ሲበዛ ተሽለው ለተገኙት ያደላል። የሰው ልጅ ከጥረትህ በላይ ውጤትህን ያደንቃል። ምድራዊውን አሰራር መቀየር አትችልም። ልብ በል፣ ሀብት ጨዋ አያደርግም፣ ድህነትም ለባለጌነት ምክንያት አይሆንም። አእምሮ እንዲሰራ ተሰጠን እንጂ ተሰርቶ አልተሰጠንም። ከቻልክ የምትወደውን ሥራ፣ ካልቻልክ የምትሠራውን ሥራ ውደድ። ለመጥላት ምክንያት ከምትፈልግ ለመውደድ ምክንያት ፈልግ። መቀየር ያለብን ነገር ቢኖር የምናየውን ነገር ሳይሆን የምናይበትን መንገድ ነው። በጣም ብዙ የምትናገር ከሆነ ትዋሻለህ። በጣም ብዙ የምታስብ ከሆነ ድብርት ውስጥ ትገባለህ። በጣም ብዙ የምታፈቅር ከሆነ ማንነትህ ይጠፋል። በጣም ብዙ ለሰዎች የምታስብ ከሆነ ዋጋህን ሰዎች እያጡት ይመጣሉ። በጣም ብዙ የምትጫወት ከሆነ አብዛኛውን ጊዜ ማንም ከቁም ነገር አይቆጥርህም። በጣም ብዙ የምታምን ከሆነ በሰዎች ትካዳለህ። እንደዚህ አይነት ስሜት ተሰምቷቸው ያውቃል? ምን እየሰራሁ ነው? የት ጋር ነው የቆምኩት? እያሉ ከራስ ጋር መሟገት ቀን ከሌት፣ ግራ ግብት ያለው ዥዋዥዌ ስሜት። እቅዳችሁ ሌላ፣ የሚሆነው ሌላ፣ ጠበቀ ስትሉት መልሶ የሚላላ። እንደዚህ አይነት ስሜት ተሰምቷቸው ያውቃል? ዝንጉ አትሁን፣ መግባባት አትችልም። ቸልተኛ አትሁን፣ ቀጠሮና ተግባርህን ትረሳለህ። ኮስታራ አትሁን፣ በሩቅ ትሸሻለህ። ፈሪ አትሁን፣ ለመሪነት አትበቃም። ችኩል አትሁን፣ ማመዛዘን ይሳንሃል። ወሬ አታብዛ፣ ሚስጥርህን አብረህ ታወጣለህ። ለሁሉም አስተዋይ ሁን፣ ይበጅሃልና። በጉልበትህ አትመካ፣ መሰበር አለና። በመልክህ አትኩራ፣ አደጋ ደርሶ ይበላሻልና። ክፉ ቀን አለና በወገንህ አትኩራ። በገንዘብ አትኩራ፣ ላቂ ነውና። ማጣት አለና በማግኘት አትኩራ። በፈጣሪ ግን ሁሌም ተመካ፣ እሱ ሁሉን አድራጊ ነውና። ከመናገርህ በፊት አስብ፣ ከመፈረምህ በፊት አንብብ፣ ከማስተማርህ በፊት ተማር፣ ከማጉደልህ በፊት ተካ፣ ከመገንዘብህ በፊት አድምጥ፣ ከማመንህ በፊት አረጋግጥ፣ ከመስራትህ በፊት አቅድ። በትጋት ሳይሆን በብልሃት ሥራ። ከመተቸትህ በፊት አጣራ። ስትወያይ ሁን አስተዋይ። ስትናደድ ቶሎ ብረድ። ስትቀመጥ ቦታ ምረጥ። ስትወስን ቆራጥ ሁን። ብዙ ጥበብ እንዳያልፍህ አውቃለሁ አትበል። ድክመትህንም ሆነ ችግርህን በሰው ፊት በአደባባይ ሊመክሩ የሚፈልጉ ሰዎች መካሪህ ሳይሆኑ በቁስልህ ላይ እንጨት የሚሰዱ አዛኝ ቅቤ አንጓቾች መሆናቸውን ወቅ። ድክመትህን በአደባባይ ያወሩትን ያህል ስኬትህን አያወሩም። በድክመትህ አሸማቀው ሊያስጎነብሱህ እንጂ ከድክመትህ አያወጡህም። ከድክመትህ እንድትወጣም አይፈልጉም። ሁሌም ከጭቃ ውስጥ እሾህ ሰዎች
ራስህን ጠብቅ። መቆጣጠር የምትችለው ስብዕናህን እንጂ የሕይወት ክስተቶችን እንዳልሆነ ተረዳ። ሲጨልም ለራስህ ብርሃን ሁን፣ ሲበራ ራስህን ከሕይወት ጨረር ጠብቅ። የሰዎች ሐሳብ ያንተን ማንነት አይገልጸው። ማንነትህ አንተ ውስጥ ነው ያለው። ለሁሉም ጊዜ አለውና ጊዜው በደረሰ ሰው ላይ አትቅና። ዝም ስትል መስማት ትችላለህ። ዝም ስትል ታስባለህ። ዝም ስትል ታስታውሳለህ። ዝም ስትል ነፍስህን ታውቃለህ። ዝም ስትል ስሜትህን ታሸንፋለህ። ዝም ስትል ምላስህን ዝም ታደርገዋለህ። በዝምታ ውስጥ ብዙ ምስጢር አለ። ዝምታ ከጩኸት በላይ ይሰማል።